የተከበራችሁ ውድ ተመልካቾቻችን ታህሳስ 22 ቀን 2010 ዓመተ ምህረት በባህር ዳር አዘጋጅተነው በነበረው የበዓል ዝግጅት ላይ ምክረ አበው አንዱ መሰናዶ ነበር። በዕለቱ ቀርበው ከነበሩት ቅባት ላይ ያተኮሩ ጥያቄዎች በመምህራን መልስ ተሰጥቶባቸዋል። ነገር ግን በሰዓት እጥረት ምክንያት ለእናንተ አድማጮቻችን ሳናደርስ ቀርተናል። እነዚህን ምላሾች ይዘን እንቀርባለን። ከዝግጅቶቻችን ጋር አብራችሁን ትቆዩ ዘንድ እንጋብዛለን። በእግዚአብሔር ስም እንደምን ዋላችሁ? አሜን። የአምላካችን ስም የተባረከና የተመሰገነ ይሁን። እንግዶቼ አባ ገብረ ኪዳን በደቡብ ጎንደር አገረ ስብከት በእስቴ ደብረ ሃይማኖት መካነ ኢየሱስ የመጽሐፍ ትርጓሜት የሐዲሳት መምህርና የብሉያት ደቀ መዝሙር ናቸው። ዲያቆን ፕሮፌሰር ክብረት መኳንንት በሀገረ ካናዳ በዌስተርን ኦንታሪዮ ዩኒቨርሲቲ የኬሚካል እና ባዮኬሚካል ምህንድስና መምህር ናቸው። ወንድማችን አራጋው ብርሃኑ የባህር ዳር ማዕከል ትምህርት ክፍል መደበኛ አስተባባሪ ነው። በቀጥታ ወደ ጥያቄዎች እሄዳለሁ። አሁን ቀጣይ የምናነሳቸው ጥያቄዎች ውስጥ የመጀመሪያ እንዲቀድም የፈለግ ነው። በተለይ በተዋህዶ ዙሪያ ላይ የሚነሱ ጥያቄዎች ውስጥ በቅባተ መንፈስ ቅዱስ ከበረ የሚል ኃይለ ቃል እናገኛለን እና እዚህ ላይ የመንፈስ ቅዱስ ድርሻውስ ምንድን ነው? በቅባተ መንፈስ ቅዱስ ከበረ ማለት ምን ማለት ነው? እኛ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስተምሮ ይሄ እንዴት ነው የምታስተምረው? እግዚአብሔር ይስጥልኝ። ይሄ ቅባት የሚለው ክብር ተብሎ ይተረጎማል። ማክበር ማለት ለዚህ ሀሳብ ሲተረጎም ማለት ነው። ለዚህ ሀሳብ ክብር ማለት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንሰ ሶበ እቤ እግዚአብሔር እብል በእንተ አብ ወወልድ ወመንፈስ ቅዱስ፣ እኔ እግዚአብሔር ባልኩ ጊዜ አብ ወልድ መንፈስ ቅዱስን ማለት ነው ይላል። ይህንን ሊቁ ሲናገር እዚህ ላይ መረዳት ያለብን አካለክ ስላሴ፣ ስመ ስላሴ፣ ህሉና ስላሴ፣ ባህሬ ስላሴ አለ። አካለ ስላሴ የስላሴ ስማቸው አካላቸው ነው፣ አካላቸው ስማቸው ነው ይላል ቅዱስ ጎርጎሪዎስ። ይህ አስተምሮ አቃኒም ተብሎ ይጠራል በጽር ቋንቋ። ይሄ ማለት ምን ማለት ነው? የስላሴ አካላቸው ስም ነው፣ ስማቸው አካል ነው ማለት ነው። ለምሳሌ እዚህ ውስጥ ዘለቀ የሚባል ሰው ቢኖር ዘለቀ የሚለው ስም አካል ሲገኝ አብሮ የተገኘ ነው ነው? አካል ቀድሞ የተገኘ ነው? ማን ነው የሚቀድመው? መጀመሪያ አካሉ ይወለዳል። ዘለቀ የሚለው ስም ኋላ መጥቶ የተለጠፈ ነው ማለት ነው። ሰው የሚለው ግን ከአካል ጋር አብሮ የኖረ ነው ማለት ነው። ከአካል ጋር አብሮ የኖረ ነው። ስለዚህ አዳም፣ አብርሃም፣ ይስሐቅ የሚለው ኋላ ከአካል ተከትሎ የመጣ ነው። ሰው የሚለው ግን አካል ሲገኝ አብሮ የተገኘ ነው። የስላሴ ስማቸው አካላቸው ነው፣ አካላቸውም ስማቸው ነው። ስለዚህ በዚህ መሰረት አብ የሚለው ስም አካል ነው፣ ስምም አካል ነው። አስማቴሆሙ አካላቴሆሙ ለስሉስ ቅዱስ አስማቴሆሙ እሙንቱ ይላል ቅዱስ ጎርጎሪዎስ። የስላሴ አካላቸው ስማቸው ነው፣ ስማቸው አካላቸው ነው። ስለዚህ አብ የሚለው ስም አካል ከሆነ አብ ማለት አባት ከሆነ አብን መጥራት ወልድንም ያመጣል ማለት ነው። ምክንያቱም ልጅ ሳይኖር አባት መባል የለም፣ አባት ሳይኖር ልጅ መባል የለም። ስለዚህ ቅድምና ስላሴ አንድ ነው። አካለ ስላሴ አንዲት ህልውና አለቻቸው። ይሃሎ አብ ዘእንበለ አብ ወዘእንበለ ወልድ ወይዘረ ወዘእንበለ መንፈስ ቅዱስ ኢአሐተ ሰዓተ ወይ ከመ ቅጽበተ ዓይን። ኤራቅሊስ የሚባል አባት ነው የተናገረው። አብ ከወልድ ተነጥሎ ተለይቶ ለዓይን ቅጽበት ያህል የኖረበት ጊዜ የለም፣ ወልድም የኖረበት ጊዜ የለም፣ መንፈስ ቅዱስም የኖረበት ጊዜ የለም። አሐቲ ቅድምና ሆሙ ለስላሴ፣ የስላሴ ቅድምናቸው አንድ ናት። አግናጤዎስ የሚባል አባት እንዲሁ ሲናገር አሐቲ ክብር፣ አሐቲ ምልክና፣ አሐቲ ምክርና ምክር፣ አሐቲ ህሉና፣ አሐቲ ብዕል፣ አሐቲ ብርሃን፣ አሐቲ ህይወት ነው የሚለው። ምን ማለት ነው? አንዲት ህልውና አነዋወር፣ አንዲት ባህሪ፣ አንዲት ምክር። አሁን ለምሳሌ አንድ ነገር ልንገራቸው። እኔ አብ ወልድ ሲያደርግ ያየውን አብ ሲያደርግ ያየውን ወልድ ያደርጋል እንጂ ወልድ ከራሱ ምንም ማድረግ አይችልም የሚል ጥቅስ አለ ዮሐንስ ወንጌል ምዕራፍ 5 ላይ። ይቺ ማለት ናት ምክረ ስላሴ ማለት። አብ ሲያደርግ ያየውን ወልድ ያደርጋል እንጂ ሌላ ከራሱ ምንም ማድረግ አይችልም ማለት ምን ማለት ነው? ምክራችን አንድ ናት እንጂ የኔ የብቻዬ ምክር የለኝም እያለ በአብ ልብነት ያሰብኩትን እተገብራለሁ፣
አብም በእኔ ቃልነት ይናገራል እንጂ መንፈስ ቅዱስም የአብን ልብነት የኔን ቃልነት የእሱን ህይወትነት ገንዘብ አድርጎ ይፈጽማል እንጂ የተለየ ምክር የለንም። አንድ ልቡና ነን፣ አንዲት አነዋወር ነን፣ አንዲት ምክር ነን ይላል። አሁን ለምንድን እንዳመጣሁት እነግራችኋለሁ። አንዲት ክብር ነው ያላቸው፣ አንዲት ክብር። ብርሃን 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 አሃዱ ብርሃን፣ ህይወት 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 አሃዱ ህይወት። አብና ወልድ የሚካፈሉት የለም። አንዲት መርበር አንዲት መንግስት፣ አንዲት መንበር። አብ በመላበት ወልድ አለ፣ መንፈስ ቅዱስ አለ። እንዲህ ማለት ምን ማለት? አብ የሚገዛውን ወልድ ይገዛዋል፣ መንፈስ ቅዱስ ይገዛዋል። እነዚህ ደግሞ ስንል በተባሬውም አይደለም። ተባሬው ማለት በተራ ማለት ነው። አብ ሲገዛ ቆይቶ ወልድ ደግሞ አንተ ይሄን ግዛው ብሎ ሊለቅለታል ማለትም አይደለም። በመካፈልም ደግሞ አይደለም፣ በእኩልነትም ደግሞ አይደለም። እኩልነት ደግሞ ማለት ነው ማለት ነው። እኩል የሆኑ ሰዎች ሁሉ አንድ አይደለም። ሶስት ሰዎች 150 ሴንቲሜትር ቁመት ቢኖራቸው አንድ ግን አይደለም፣ እኩል ግን አላቸው። አብ ወልድ መንፈስ ቅዱስ ግን አንድ ይባላል እንጂ እኩል አይባሉም። አንድ ይሆን ይሄ ምን ይባላል? ተዋህዶ ተመለኮት ይባላል። በመለኮት አንድ አባ ጊዮርጊስ ሰዓታቱ ላይ ጽምረተ ተስልስቱ በኩላ ህዱር ብሎ የተናገረው የሶስትነቱ አንድነት በሁሉ የመላች ናት። ዳዊት ደግሞ መዝሙር 103 ላይ ምንድነው ውስተ ኩሉ ባህውርት መለኮቱ፣ ግዛቱ በአንድ ቦታ ያለች ናት ያለው ማለት ነው። ስለዚህ መንግስታቸው አንድ ናት፣ ጌትነታቸው አንድ ናት፣ ምልክናቸው አንድ ናት። አይካፈሉም፣ እኩል ተብለውም አይካፈሉትም። ተባሪውም የላቸውም፣ መበላለጥም የላቸውም፣ መገዛዛትም የላቸውም። መታዘዝና ማዘዝ የለበትም። አብ የብቻው ብዕል የለውም፣ ወልድም የልቻው ብዕል የለውም። እንዲህ ከሆነ ወልድ ወደዚች ዓለም ዓለምን ለማዳን ሲመጣ ወደዚች ዓለም የመጣ ወልድ ለምን መጣ? መወለድ ግብር ያለው ወልድ ስለሆነ ነው። አብና መንፈስ ቅዱስ አይወለዱም። መዝገበ ሃይማኖት የሚባል መጽሐፍ አለ በቤተ ክርስቲያናችን እና ይህን ሲተረጉሙ እንደ እጣት ያደርጉታል። እጣት ስንት አጽቅ አላት? ሶስት አጽቅ አላት። ሶስት አጽቅ ስላላት ስንት እጣት ትባላለች? አንድ እጣት ትባላለች አይደለ? አንድ ስለሆነች ሶስትነቱ አይቀርባት፣ ሶስት ስለሆነች አንድ አይቀርም። እሺ ሌላ ጥያቄ ልጨምራቸው። ጥፍር የበቀለችው ከየት ጀምራ ነው? ከላይ ነው ከታች ጀምራ ነው የበቀለችው? መጨረሻይቱ ላይ ነው። እኔ ሐኪሞችንም ጠይቄያለሁ፣ ባህር ዳር ሆስፒታል እጄ ማለት ነው ጠይቄያለሁ። በቤተክርስቲያንም የሆነ መጨረሻይቱ ላይ ነው። መጨረሻይቱ አጽቅ ላይ ጥፍር ስለበቀለች አራት አጽቅ ይባላል አይባልም? አይባልም። ከመጨረሻይቱ አጽቅ ላይ ደግሞ እጣት ጥፍር ስለተጨመረባት አራት አጽቅ ደግሞ አይባልም። እንደገና የመጨረሻይቱ አጽቅ ጥፍር ስለበቀለባት ከሶስቱ አልተነጠለችም፣ ከሁለቱ አልተነጠለችም። ይህ ምን ማለት ነው? ጥፍር ሶስቱ በአንድ ሆነው አንድ እጣት እንዲባሉ አብ ወልድ መንፈስ ቅዱስ ስንት እግዚአብሔር ነው የሚባሉት? አንድ እግዚአብሔር። አንድ እግዚአብሔር ስለተባሉ ሳ ሶስት ይሆናሉ። ሶስት አካል አለ። እንዲህ ሆኖ ሳለ ደግሞ ጥፍር ያለችው ከመጨረሻይቱ ነው ማለት ስጋ የለበሰ ወልድ ብቻ ነው። ወልድ ብቻ ነው። ባህሪ አካልን አይጠቀልልምና ማለት ነው። ባህሪ አካልን አይጠቀልልም። እቺ ጥፍር መጨረሻ ላይ በመጨመሩ አራት አጽቅ እንዳይባል ወልድ ስጋ በመልበሱ በስላሴ ላይ አራተኛ አልተጨመረም። እቺ አጽቅ ላይ ጥፍር እንዳል በመኖሩ ምክንያት ከሁለቱ እንዳልተነጠለች ወልድ ስጋ በመልበሱ ከአባቱ ክብር አልተነጠለም። ምክንያቱም እግዚአብሔር መለወጥ የለበትምና እኔ እግዚአብሔር አምላካችሁ አልለወጥም ይላል። ምን አለንም ነው ያልኳችሁ? አልለወጥም። ግሩም ነው። ስለዚህ ወልድ በስጋ ማርያም መጥቶ በእመቤታችን በቅድስት ድንግል ማርያም ስጋ ሲያድር ከአብ ከወልድ ከመንፈስ ቅዱስ ክብሩ አልተነጠለም። ክብራቸው አንድ ናትና የሚለወጥ ከሆነማ አምላክ ባልተባለ ነበር። ስለዚህ በማኅፀነ ማርያም ሲያድር ነው ዜገ ለስጋ ባህሪ ተገዛ። ምክንያቱም አንደየ ርእሶ ተብሏልና ብለው የሚጠቅሱ ሰዎች አሉ። ይሄ ተቀባን የሚናገሩ ሰዎች ማለት አንደየ ርእሶ ራሱን ድሃ አደረገ ተብሎ ተጠቅሷልና ብለው ይናገራሉ። ድሃ አደረገ ማለት ባለጸግነቱን ለቀቀ ማለት ነው ወይ? እግዚአብሔር በየጊዜው ይለዋወጣል፣ ውላጤን አብሮ የሚያስከትል ማለት ነው። አንደየ ርእሶ ማለት ስጋን ለብሶ ከመታየት በገር ለሱ ድህነት ምንድን ነው? ስጋን ለብሶ መታየት በራሱ ድህነት ነው፣ ለወልደ እግዚአብሔር ለባለጸጋው አምላክ ማለት ነው፣ የማይገባው ነውና ያቺ ድህነት ተብላለች። በድንግል ማርያም ማኅፀን መጥቶ ሲያድር ቅዱስ ቄርሎስ ሃይማኖተ አበው 71ኛው ክፍል ላይ ሲናገር ቅድም እንደነገርኳችሁ ለሊሁ አንገሶ ለስጋው ወረሰዮ አሐደ ምስሌሁ፣ ራሱ ስጋውን አነገሰው ይላል። ራሱ ስጋውን አነገሰው፣ ከራሱ ጋር አንድ አደረገው ይላል። አንድ አደረገው። እንደዚህ ከሆነ በደንብ ስሙኝ። እመንፈስ ቅዱስ ማለት ምን ማለት ነው? ስጋውን ያነገሰው ራሱ ነው፣ ያዋሃደ ራሱ ነው፣
ታዲያ ምን ማለት ነው? እመንፈስ ቅዱስ በመንፈስ ቅዱስ እንደውም በጉባኤ ቤታችን ሲተረጎም ልንገራችሁ። እየሰማችሁ ነው? እዚህ ተቋም የሚባል አለ። ተቋም ማለት መቅረዝ ማለት ነው። መቅረዝ ላይ እግዚአብሔር ሙሴን መቅረዝ እንዲያዘጋጅ ሲያዝዘው እንዲህ ብሎ ነግሮታል። ከታች ዝቅ ብለ አንድ መሸቢያ አዙረ ሁለት አይጹቅ አውጣለት። ከላይ ከፍ ብለ አንድ መሸቢያ አዙረ ሁለት አይጹቅ አውጣለት። ከላይ ከሶስት እንደገና ከፍ ብለ አንድ መሸቢያ አዙረ ሁለት አይጹቅ አውጣለት። መካከሉን ቆርቁረ ስረ ወጥ አድርገው። በመካከሉ የገባው ዘይት ለስድስቱ አይጹቅ እንዲተርፋቸው አድርግ ብሎ አዞታል። ዘይት ይህን ሲተረጉሙ አባቶቻችን ማለት ነው ምንባረ ፈትል አብጅበት፣ ማፈኛ፣ ወለባ፣ መኮስተሪያ አብጅበት ብሎ አዞታል። እያንዳንዳቸው ትርጉም አላቸው። ምንባረ ፈትል የእመቤታችን ማህፀን ነው። እሳት የመለኮት ምሳሌ ነው። ፈትል የትስብእት ምሳሌ ነው። ዘይት የመንፈስ ቅዱስ ይልና አዋሃጅነቱን እንጂ ቅብነቱን አይሻም ይላሉ አባቶቻችን ማለት ነው። አዋሃጅነቱን እንጂ ቅብነቱን አይሻም። ቅብ አይደለም። አሁን ምንድን ነው? ተቀባ ማለት አብ ክብር ሰጭ፣ መንፈስ ቅዱስ ክብር፣ ወልድ ክብር ተቀባይ። ክብር ተቀባይማ ከሆነ እኔ አነ ወአብ አህዱን ይህነ እኔና አብ አንድነን ያለው ፈረሰ ማለት ነው። ቅድም ክብረ ስላሴ አንድ ብዕል አንዲት ባለጸግናት ያልኳት ያልናት ፈረሰች ማለት ነው። ቅዱስ አግናጢዮስ የተናገረ ስለዚህ እመንፈስ ቅዱስ ማለትን ማለት ነው። ከመንፈስ ቅዱስ አዋሃጅነት የተነሳ በደንብ ስሙኝ። አሁን አባቴ ላከኝ እኔ ራሴ መጣው መንፈስ ቅዱስ ላከኝ። ይህ ምን ማለት ነው ታዲያ? ይህ ምን ማለት ነው? እንደዚህ ማለት ወልድ ስጋ የለበሰበት ስልጣን የሶስቱም አንድ ስለሆነች ነው ማለት ነው። በተለየ አካሉ ስጋ ይልበስ እንጂ ሰው እንዲሆን የፈቀዱት አብም መንፈስ ቅዱስም እንደገና ወልድ ይችን ስጋውን ያነገሰባት ስልጣን የአብም የመንፈስ ቅዱስም ስለሆነች በመንፈስ ቅዱስ በአብ ይባላል። ለምሳሌ አባቱ አነሳው ይላል፣ መንፈስ ቅዱስ አነሳኝ ይላል። ማን ያነሳው? እኔ ራሴ ነፍሴን ከስጋ ይለያለሁ መልሼ ላስነሳ ስልጣን አለኝ ይላል። ስንት አስነሻለ? አንድ አስነሻለ። ስለዚህ ከመንፈስ ቅዱስ ማለት አንደኛ በረቂቅ ግብር ማለት ነው። የመንፈስ ቅዱስ ግብር ማለት በማይመረመር ግብር ለዘወለዶ አብ በምስጢር ዘይትረከብ ወለደቶ ቅድስት ድንግል በምስጢር ዘይትረከብ ሃይማኖት አበው ዘቅዱስ ሳዊሮስ 86ኛው ክፍል ላይ አብ በማይመረመር ምስጢር የወለደውን ድንግል ማርያም በማይመረመር ምስጢር ወለደችው፣ ድንግል ማርያም በማይመረመር ምስጢር የወለደችውን አብ በማይመረመር ወለደው። ስለዚህ ይሄ ሲሆን አብም መንፈስ ቅዱስም በህልውና በጌትነት አንድ ሆነው አሉና የታምሩኑ ከመአነ በአብ ወአብ ቤ አብ በእኔ እኔ በአብ እንዳለው አታውቁምን እንዳለ አንደኛ በህልውና አብረው አሉና፣ ሁለተኛ ደግሞ ጌትነታቸው አንድ ናትና፣ ሶስተኛ መንፈስ ቅዱስ ወልድ ስጋን ያነገሰበት ስልጣን የሶስቱም ናትና አባቴ ቀባይ አብና መንፈስ ቅዱስ ቀባይ እያለ ይሄን ይናገራል። ክብር እግዚአብሔር አምላክህ ከቀባክ ማለት እግዚአብሔር አምላክነትህ ተብሎ ነው የሚተረጎም። እግዚአብሔር አምላክነትህ የኪዳን ወልድ ክፍሌን እዚህ ላይ ሳላነሰው ማለፍ አልፈልግም። መዝገበ ቃላቸው ላይ ምን ብለው ይናገራሉ? እነዚህ ሞኞች ወልድ ለራሱ ቅብ ነው ብለው ይናገራሉ። ዘይት ለራሱ ቅብ ይሆናል እንዴ ብለው ያነሳሉ ኪዳን ወልድ ክፍሌ። አዎ ነው እኛ መልሳችን። እንዴት ካሉን ዘይትማ ለራሱ ቅብ መሆኑ ሌላ ዘይት ባለመፈለጉ ይታወቃል። ዘይት ሌላ ዘይት ይፈልጋል? አይፈልግም። ወልድ ለራሱ ቅብ ነው፣ ክብር ነው፣ አዋጅ ነው ካላችሁ ዘይት ለራሱ ለሌላው ቅባት ይሆናል እንጂ ለራሱ ቅባት ይሆናል ወይ ይላሉ። አዎ፣ ምክንያቱም ዘይት ቅባት በመሆኑ ሌላ ቅባት አይፈልግም፣ ራሱ ክብር ሰጭ ነውና ማለት ነው። ወልድ ለራሱ ክብር ነውና ክብር ሰጪ አይፈልግም። ምክንያቱም አባቱ አከበረው እንዳይባል አንድ ክብር አለውና፣ እንደገና እግዚአብሔር ተለወጠ ያስብላልና። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ጌታችን ኢየሱስ ክርስቶስ ሲዋሃድ በመንፈስ ቅዱስ ማለት በረቂቅ ግብር ማለት ነው። ሁለተኛ የተዋሃደበት ስልጣን አንድ ስለሆነ ነው ተብሎ ነው የሚተረጎም። እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ፕሮፌሰርን የምጠይቀው ጥያቄ ከጊዜ አጠቃቀም አንጻር አብዛኛው ሰው ስራ ይሰራል፣ ከዛ ደግሞ እንዲያገለግል ይፈለጋል። ቤተክርስቲያን እንዲያገለግል በተለይ እዚህ ያለው በዚያው ደምረት ያለው ሰው ይሄ ይጠበቅበታል። ነገር ግን በጣም ብዙ ምክንያት ያነሳል አገልግሎት። ግማሹ ልጅ አሳዳጊ ነኝ፣ ግማሹ መንግስት ሰራተኛ ነኝ፣ ስራ ይበዛብኛል፣ ግማሹ የተመራመርኩ ነው ይላል፣ ግማሹ ደግሞ ተማሪ ነኝ ይላልና ብዙ ምክንያት ይነሳል። አንተ
ጊዜህን እንዴት ነው የምትጠቀመው? ለፕሮፌሰር ይሄን ማነሳው ቀደም እንደነገርኳችሁ በካናዳ ዩኒቨርሲቲ በፕሮፌሰር ነው፣ ግን ዲያቆን ነው፣ ይቀድሳል እዚያው። የካናዳን ሀገረ ስብከት ለአራት ዓመት በጸሐፊነት አገልግሎ ነሐሴ ላይ ነው ያስረከበው። ያስተምራል፣ ይመራመራል። ከ95 በላይ ሪሰርቾች በዓለም አቀፍ ጆርናሎች አሳትመዋል። ከ60 በላይ ኮንፈረንሶች ተገኝቶ ጥናት አቅርበዋል። 5 ፓተንት ራይት አለው። ያውም የካናዳ፣ የሳውዝ አፍሪካ፣ የአውሮፓ እና የአሜሪካ 5ኛው የሆንግ ኮንግ ፓተንት ራይት አለው። 10 ዓለም አቀፍ ኢንተርናሽናል አዋርዶች ተሸላሚ ነው። እንደዚህ ይሄን እየተመራመረ ግን ይቀድሳል። ሀገረ ስብከት እንደነገርኳችሁ በጸሐፊነት ለአራት ዓመት አገልግሏል። ከዛ ደግሞ ልክ ትርፍ ጊዜ ሲያገኝ ደግሞ ኢትዮጵያ እየመጣ ባህር ዳር ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂ ኢንስቲትዩት እና አዲስ አበባ ዩኒቨርሲቲ ያግዛል። አሁንም ለሶስት ወር ባህር ዳር ዩኒቨርሲቲ ሊያግዝ መጥቶ ነው። ስለዚህ እንዴት ነው ጊዜ እኛ ትንሽ ሰው ማስተርስ መማር ሲጀምር በቃ ፔፐር እየሰራው ነው ምናምን እየሰራው ነው አትዘዙኝ ይላል። እንዴት ነው ጊዜ እንዴት ነው የምትጠቀመው? አንደኛ፣ ሁለተኛ ሰው ተመራማሪ ሆኖ ሳይንቲስት ሆኖ ከዛ መጥቶ ደግሞ መቀደስ፣ ማስተማር፣ ማገልገል ቤተክርስቲያን እየተወ ይሄዳል። ይሄ እንዴት ታስታረቀው? አይጋጭም ወይ? የጊዜ አጠቃቀም ወደ ዋና ነጥቦች እንገባ እና አገልግሎት በተመለከተ ነው ጥያቄው የተነሳው። እንግዲህ የራሴ ልምድ ለማካፈል ነው የምሞክረው። የእኔ ልምድ የእናንተ ልምድ ላይሆን ይችላል፣ ግን እንማማርበታለን ብዬ ስለማስብ ነው። እንደተነገረው ያው የተለያዩ ስራዎች እንሰራለሁ። በመንፈሳዊ አገልግሎትም በአለኝ ሙያም ደግሞ በስራዬ ማለት ነው። ስለዚህ ሁለቶች እንዴት ነው የሚጣጣሙት ወይ ደግሞ የጊዜ አጠቃቀም ምን ይመስላል ነው። በመሰረቱ ያው ሁላችሁም ታውቁታላችሁ፣ የተማራችሁ ናችሁ። በአንድ ቀን ውስጥ 24 ሰዓት ብቻ ነው ያለ፣ 25ኛ ሰዓት የለንም። ያንን 24 ሰዓት ግን እንዴት እንደምንጠቀምበት የምንወስነው እኛ ራሳችን ነን። የጊዜ አጠቃቀምን በተመለከተ ሁለት ቃላቶች አሉ። የመጀመሪያው ጠቃሚነቱ፣ ሁለተኛው ደግሞ አስቸኳይነቱ ነው። አሁን ጠቃሚ ካልን ጠቃሚ የሆነ ጠቃሚ ያልሆነ አለ ማለት ነው። አስቸኳይ ካልን አስቸኳይ የሆነ አስቸኳይ ያልሆነ ነገር አለ ማለት ነው። አሁን እነኚህን አራት ቃላት ወይ ደግሞ ሁለት ቃላት በአራት መልኩ ማገናኘት እንችላለን። የመጀመሪያው ጠቃሚና አስቸኳይ የሆነ ነገር ይኖራል። አሁን የእያንዳንዳችንን ቀን ብናስብ ለምሳሌ ዛሬ እሁድ ነው አይደል? አስቸኳይና ጠቃሚ የሆነ ነገር ምን እንደሆነ ታውቃላችሁ። ለዛ ነው እዚህ የተሰበሰባችሁት። ጠቃሚነቱን አምናችሁበት አስቸኳይነቱንም አምናችሁበት ነው። አሁን ጠቃሚነቱን አምነን አስቸኳይ አይደለም ብንል ይሄ ጉባኤ ያልፈናል አይደል? ስለዚህ ጠቃሚ ነው፣ እስከ ከሰዓት ደግሞ የሚቆይ ጉዳይ አይደለም። ስለዚህ ጠቃሚም ስለሆነ አስቸኳይም ስለሆነ ሁለቱን አጣምሮ ስለያዘ በዚህ ቦታ ላይ በዚህ ጉባኤ ላይ ተገኝተን በረከት እንቀበላለን እንማማራለን ብላችሁ ነው የመጣችሁ። ስለዚህ የመጀመሪያው የጊዜ አጠቃቀማችንን በዚህ መልኩ ነው ማስቀመጥ ያለብን። ያውም በየቀኑ ዛሬ ቀኔን ስጀምር ጠቃሚና አስቸኳይ የሆኑ ምን አይነት ነገሮች ነው ልሰራቸው የምችላቸው ብዬ አስባለሁ። አሁን እነሱን ላስብ እንጂ ቀኑ የሚፈጥራቸው ደግሞ ሌላ ነገሮች አሉ። እነሱን አሁን እንዴት አድርገን የምናጣምራቸው የሚለው እናያለን። ሁለተኛው ጠቃሚ የሆነ ነገር ግን አስቸኳይ የሆነ ነገር ደግሞ አለ። ጠቃሚነቱን እናውቀዋለን፣ ነገር ግን አስቸኳይ ደግሞ አይደለም። አሁን አንዳንድ ጊዜ መጀመሪያ ባልኩት ጠቃሚ በሆነና አስቸኳይ በሆነ መካከል ይህንን ስንጨምርበት እንዴት አድርገን ነው የምንጠቀምበት ጊዜያችንን ልን እንችላለን። አሁን እንግዲህ እያንዳንዳችሁ በምትሰሩበት ቦታ ላይ የተለያዩ ምሳሌዎችን ማውጣት ትችላላችሁ። እኔ ልነግራችሁ አልችልም። በእያንዳንድ በእኔ ህይወት ውስጥ
በየቀኑ ጠቃሚ የሆነ ነገር ግን አስቸኳይ ያልሆነ ጉዳይ ሲገኝ መስራት እንዳለብኝ አውቄ ነገር ግን የምሰራበትን ጊዜ መፈለግ ላይ ነው የምሰማራው። ያም አሁን የምሰራው ነገር አይደለም፣ ጠቃሚነቱን አውቀዋለሁ። የግድ ግን ዛሬ መሰራት የለበትም። አንዳንድ ጊዜ ጠቃሚ መሆኑን እናውቃለን፣ አስቸኳይ እንዳልሆነ የምናውቃለን። ነገር ግን አስቸኳይ ይመስልንና ጠቃሚና አስቸኳይ የሆኑ ነገሮችን ሳንሰራ የምናልፍበት ጊዜ አለ። ስለዚህ ሁለተኛው ይሄ ነው። ሶስተኛው የማይጠቅሙ ነገር ግን አስቸኳይ የሆኑ ነገሮች አሉ። እነሱን ታውቋቸዋላችሁ እናንተ ማለት ነው። በምሳሌ ደረጃ አታስቀምጡ አሉ። የማይጠቅሙ ነገሮች ናቸው ግን በጣም አስቸኳይ ናቸው። አስቸኳይ ስለሆኑ አንዳንድ ጊዜ ንግግራችን ሁሉ ቶሎ ድረስ ቶሎ ድረሽ፣ የምነግርሽ ነገር ወይ የምነግር ነገር አለኝ ብለን የምናወራው ነገር አለ። ዓለም የተገለበጠች መስል ነገሩ በጣም አንገብጋቢ ነው፣ አስቸኳይ ነው ብለን ስራ የሚሰሩትን ሰዎች ስለምን እንደሆነ እንኳን ሳንነግር ብቻ አስቸኳይ መሆኑን በመጥቀስ ነገር ግን የሚጠቅም ነገር የሚሰሩ ሰዎችን ስራም የምናስፈታ ሰዎች ልንኖር እንችላለን። አንድ አባት ቤተ ክርስቲያን ሲያስተምሩ የቅዱስ ሚካኤል ዓመታዊ በዓል ሆኖ ሰኔ ሚካኤል ንግስ ላይ የተሰበሰበው ሰው አውደ ምሕረት ላይ ያስተምራል። አሁን ሁለት እንደው ወደ እናቶች እንደው ሲሄድ ያው ታሪኩ የተፈጸመው በእነሱ ዙሪያ ስለሆነ ነው እንጂ እኛ ተሽለናል ማለት አይደለም። ይህንን እንድታውቁት ታሪኩ እውነተኛ ታሪክ ስለሆነ የተፈጸመው በእናቶቻችን መካከል ባለ ንግግር ነው። ሁለት እናቶች ቤተክርስቲያን ውስጥ ቆመው የሚነጋገሩት ዜና ላይ የተጻፈ ነገር ነው። ግቢ ውስጥ ናቸው ያሉት። ሲነጋገሩ ብዙ ጊዜያቸውን ወሰዱና እንግዲህ አሁን ይሄ አስቸኳይ መስሎ ስለታያቸው ነው። መቆየት ይችላል አይደል? ይሄ ነገር የቤተ ክርስቲያኑ ስርዓት አብቅቶ ከግቢ እስኪወጡ ድረስ መቆየት ይችል ነበር፣ ግን አይቆይም፣ አስቸኳይ ነው ብለዋል። አሁን የጥቅሙን ጉዳይ እናንተ ዩት እንግዲህ፣ በዛ ቦታ ላይ ማለት ነው። ሰው ወደ ቤተ ክርስቲያን ሄዶ በረከት እንቀበላለሁ ብሎ የመጣበትን ነገር የሚጠቅመውን ነገር ነው እንጂ መያዝ ያለበት ጠቃሚ ያልሆነ ነገር አለ። ስለዚህ ሲነጋገሩ እንዲሁ በሀሳብ ተወስደዋል፣ የሚሰጠውን ትምህርት አልሰሙትም። ከዛ በኋላ አይ ይበቃናል እንግዲህ የተነጋገርነው እስካሁን ድረስ ወደ ትምህርቱ እንመለስ ሲሉ የሚያስተምሩት አባት በጆሮዋ በኩል መጥቶ ሹክ አላት የምትሏን የመጨረሻዋን አረፍተ ነገር ማጠናቀቂያ ሲሰሙ የተባለው ግን ክፉ መንፈስ ሰይጣን አፎሚያን ቀርቦ እያታለለ ክፉ ነገርን እያስተማረ ያልሆነን ነገር በጆሮዋ በኩል መቶ ሹክ አላት የሚል ነበር አረፍተ ነገሩ የተነገረው። ከዛ እውነተኛ ታሪክ ነው የምነግራችሁ፣ እሺ፣ የፈጠርኩት እንዳይመስላችሁ። ከዛ በኋላ እኒ አባት በጣም ግራ ስለገባቸው ምዕመናን ለምን እኮ እንደው እልል እንደምትሉ ማወቅ አለባችሁ ሲባሉ ደግሞ እልል በሉ የተባሉ ይመስል ደግሞ ጨመሩበት እዛው ለመስጠው። አሁን ይሄ ለእኔ የማይጠቅም ነገር ግን አስቸኳይ የሆነ ነገር ነው። አይጠቅምም ነገር ግን አስቸኳይ ነው ብለው ሰዎቹ ወስደውታል። አሁን በስራችን በየምንሰራበት መስሪያ ቤት እንዲህ አይነት ነገሮች ብዙ ነገሮች አሉ። እንደማይጠቅሙ እናውቃቸዋለን፣ ግን አስቸኳይ ናቸው ብለን እንወስዳቸዋለን። የማያድር የማይውል በጣም ጊዜ የሚጨርስ። አራተኛው የማይጠቅምና አስቸኳይ ያልሆነ ነገር ነው። የብዙዎቻችን በኋላ ምናልባት ልመጣበት ይችላል። የብዙዎቻችን የሶሻል ሚዲያ አጠቃቀም አሁን የማይጠቅምና አስቸኳይ ያልሆነ ነገር ነው። ምናልባት ወደሱ ወደኋላ ገባ ይሆናል። ግን አንደኛ የምናገኘው ጥቅም ከዛ ውስጥ አልተገለጸልንም፣ እውነቱን ለመነጋገር። ሁለተኛ አስቸኳይነትም የለውም። አሁን እንዲህ አይነት ጊዜ ጭራሾች አሉ። ስለዚህ እንዲህ አይነት ነገሮችን መተው ነው፣ ማስወገድ ነው። ይሄ ከሆነ የሚጠቅምን ነገር ላይ ልናዝወትር እንችላለን ነው። አሁን ይህን ወደ ራሴ ህይወት ስመልሰው ብዙ ጊዜ የምጠቀመው ለዛ ነው። አሁን አንዳንድ ሰዎች የሚያውቁኝም በመድረክም ዙሪያ በተለያየ አጋጣሚ ያገኛቸው ሰዎች እንደው ስለ ራሴ ሰክሰስ ይጠይቁኛል። እንዴት እዚህ ደረስክ? እንዴት ነው የስራው ጸባይ? ይሉኛል። ጊዜውን የመጠቀም ጉዳይ ነው።
ስንት ሰከንድ ዝም እንዳልኩ ገመታችኋል? ስንት ሰከንድ? 5 እየቆጠርኩ ለአምስት ሰከንድ ያህል ጊዜ ነው። ምናልባት አረፍተ ነገሩ ጠፍቶበት ይሆን ብላችሁ እንደሆነ ብዬ ነው። አሁን 5 ሰከንድ ብሰጣችሁ ለእናንተ፣ በ5 ሰከንድ ውስጥ አእምሯችሁ ብዙ ነገሮችን አውጥቶ አውርዶ መፍትሄ የሚሰጣቸው ነገሮች አሉ። 5 ሰከንድ ነው። አሁን እንግዲህ ወደ ሰዓት ቀይሩት፣ ወደ ደቂቃዎች ቀይሩት፣ ወደ ሰዓት ቀይሩት፣ ወደ ቀናት ቀይሩት፣ ወደ ዓመታት ቀይሩት። ብዙ ነው ጊዜ፣ በጣም ብዙ ጊዜ ነው ያለና ያንን ጊዜ የመጠቀሙ ጉዳይ ነው። ስለዚህ የምንሰራውን ስራ በእነኚህ ከከፋፈል ነው የምንሰራቸውን ነገሮች ያቀላጥፍልናል ብዬ አስባለሁ። እሁድ ጠዋት አስቸኳይና ጠቃሚ የሆነ ነገር ቤተክርስቲያን መሄድ ነው ለእኔ። በቃ ከእሁድ ጠዋት ሌላ የለኝም። ባለቤቴም ስላለች እሷም ትሰማለች። የቤታችንም መመሪያችንም እንደዛ ነው። እሁድ ጠዋት ሌላ ጠቃሚ ነገር የለም፣ ሌላ አስቸኳይ ነገር የለም። በቃ ያ ሰዓት ለእግዚአብሔር የምንሰጠው ሰዓት ነው። ከሰኞ እስከ ዓርብ ያለው ሰዓት ደግሞ የእግዚአብሔርን ቸርነት እናስብ እንጂ ነገር ግን ለእግዚአብሔር ብለን የምንሰጠው ብዙ ጊዜ የለም። አንደኛ የምንኖርበት አገር ራሱ ወደ ቤተ ክርስቲያን እንኳን እንሂድ ብንል የለም። እዚህ አሁን ካለሁበት ቦታ ተነስቼ ወደ ምሰራበት ቦታ ስሄድ ቤተ ክርስቲያን ገብቼ በአንደኛው በኩል በገባሁበት በር እንኳን አልወጣም፣ በዛኛው በር ነው የምወጣ። ያን ያህል የተመቻቸ ነገር አለ ማለት ነው። ጸልየን የምንሄድበታል። እኛ ያድል የለንም። ስለዚህ ቤተክርስቲያን የምናገኘው በሳምንት አንድ ቀን ነው። ያቺ ጠቃሚና አስቸኳይ ካልሆነች ሌላ ምን ነገር ሊመጣ ይችላል? አይመጣም። ስለዚህ ከዛ አኳያ እንድናየው ነው። ሌላው ከስራችን ጋር በተገናኘ መልኩ ብዙዎቻችን ስራ ይበዛብናል እንላለን፣ ቢዚ ነን እንላለን። መቼም ቢዚ ያልሆነ የለም። ነገሩ ቢዚ የሚያደርገን ነገር ምንድን ነው ነው ያ ጊዜያችን ወሰደብን የምንለው ነገር ምንድን ነው? ብዙ ጊዜ ጊዜያችን በሆነ ባልሆነ ነገር ይባክናል። በተለያየ ኃላፊነት ያላችሁ ሰዎች ናችሁ። ለወደፊቱ አሁንንም ጨምሮ ማለት ነው ህዝብን የምታስተዳድሩ፣ ህዝብን የምትመሩ፣ ለወደፊት አገሪቱ ተስፋ የምትጥልባችሁ እናንተ ናችሁ አይደለ? ከእናንተ ውጭ ሌላ አይመጣም። ስለዚህ ከዛ አኳያ ካለብን ኃላፊነት አኳያ ጊዜውን በአግባብ ካልተጠቀምነው ቢዚነን ነው የምንለው። ሲደወልልንም እያወራንም ቢዚነን እየሰራንም ቢዚ ነን። ያ እንግዲህ ልናስብበት የሚያስፈልገን ነገር ነው። ሌላው ከስራዬ ጋር በተገናኘ ነው። ከስራዬ ጋር በተገናኘ እና ይሄ የቤተክርስቲያን አገልግሎት እንደው በስርዓተ ቅዳሴውም በሀገረ ስብከቱም ዙሪያ ላይ ስራህንስ እንደው ምናልባት አፌክት አድርጎብህ እንደሆን ብላችሁ ተብሎ የተነሳ ነጥብ ስላለ የለወጠብኝ ነገር የለም። የበለጠ እንዲያውም እኔ የማምነው በረከትን አግኝቼበታለሁ ብዬ ነው የማስበው። ምክንያቱም የምንሰራውን ስራ የምናደርገውን ነገር እግዚአብሔር ካልባረከው በስተቀር ብንደክም ብንኳትን የምናገኘው ነገር ፍሬው ትንሽ ነው የሚሆነው። ስለዚህ እግዚአብሔር የምንሰራትን ትንሿን ስራችንን ባርክልን ካልን በጣም ያንን ይባርክልናል። እኔ ያ ባርኩ የዛ በረከት ተካፋይ ነኝ ብዬ አምናለሁ። ለዛ የሚያበቃ የጽድቅ ስራ ሰርቻለሁ አይደለም እያልኳቸው ያላችሁ። እግዚአብሔር በቸርነቱ ብዛት ግን ስራዬንና ቤቴን በዛ ባርኮልኛል ብዬ አስባለሁ። የእናንተ ፈቃደኝነት ካለ ምናልባት ስናስባቸው ተማሪዎች ልትኖሩ ትችላላችሁ። ስታጠኑን አንዳንድ ጊዜ ቤተክርስቲያን የሚሄደውን ሰውዬ ብዙ ጊዜ ጠፋበት፣ ብዙ ጊዜ ያነሰበት ትሉ ይሆናል አይደል? ምን ይታወቃል፣ እናንተ 10 ጊዜ ሊሆን ይችላል አንብባችሁ የሚገባችሁ። ለዛ ሰው ደግሞ 1 ጊዜ አንብቦ እንዲገባው ያደርገዋል አይደል? እዛ በመጽሐፍ ቅዱስ እኮ የዘገነም ተቆጨ ያልዘገነም ተቆጨ እንደተባለው አይነት ነገር እኮ ነው። ስለዚህ ጊዜ አጠቃቀማችሁን ከእግዚአብሔር ጋር አድርጉት። ከእግዚአብሔር ጋር ከሆነ በረከትን ታገኙበታላችሁ። እኔ የምማረው እንደዛ ነው። ስለዚህ ያው ለስራ ጉዳይ እንኳን የተለያየ ሀገር ስሄድ የመጀመሪያ እንደው ፈልጌ ቴሌፎን ዳይሬክተር ላይ ማግኘት የምፈልገው ነገር ቤተክርስቲያን አለ ወይ፣ ከዛ ካልሄድኩ የጎደለብኝ ነገር አለ ብዬ ስለማስብ ማለት ነው። በመሰረቱ እያወቅን ስንመጣ በጣም ውስን በሆነ እውቀት ላይ በጣም ጥልቅ የሆነ ነገር ነው እያወቅን የምንመጣው። አሁን ያ ምን ችግር አለው? አንዳንድ ጊዜ እንዲያው ራሳችንን እውቀታችንን ተጠቅመን እንዲያው እግዚአብሔር ሳይኖርበት የፈጠር ነው ይመስላል። መጀመሪያ ነገር የማይታወቅ ነገር የለም። እግዚአብሔር የፈጠረውን ነገር መርምረን እንድንረዳውና እንድንገጣጥመው እግዚአብሔር አምላክ ማስተዋል ሰጥቶናል። ለእኔ መማር እንደዛ ነው የሚታየኝ። አዲስ ነገር አለ። ቅድም ፈጠራ ተፈጠረ ተብሏል አይደለም?
አዲስ ነገር አይደለም። ገጣጠምኳቸው እንጂ ነበሩ ያልነበረ ነገር አይደለም የተፈጠረው። አንዳንድ ጊዜ የሳይንስን ብትመለከቱ እንደዚህ ነው። ምህንድስና ብትመለከቱ እንደዚህ ነው። ህክምና ብትመለከቱ እንደዚህ ነው። ያለን ነገር በተሻለ መልኩ የማቀነባበርና የማገናኘት ጉዳይና ያንን የተገናኘውን ነገር ለሰው ልጅ ጥቅም እንዲውል ማድረግ ነው። ስለዚህ ያንን በምናደርግበት ጊዜ እኮ ከእግዚአብሔር ጋር የሚያጣላን ነገር አለ እንዴ? እግዚአብሔር አምላክ እንደው እንዲህ እንዳስተውል። ሌሎች እኮ ማስተዋል ይችሉ ነበር አይደል? ነገር ግን ከሌሎቹ ለይቶ ደግሞ አንዳንዶቻችን ያችን ጉዳይ እንድናስተውል ስለፈቀድክልን እግዚአብሔር አምላክ ሆይ ተመስገን ብለን ስለ እግዚአብሔር ክብር የምንናገርበት እንጂ እንደው የሚያስታብየን ነገር አይደለም። እና የእኔ የጊዜ አጠቃቀም ብዙ ጊዜ በየቀኑ የማወጣው ጠቃሚና አስቸኳይ የሆነ ነገር ምንድን ነው? ጠቃሚና አስቸኳይ ያልሆነ ነገር ምንድን ነው? አስቸኳይና የማይጠቅም ነገር ምንድን ነው? አስቸኳይ ያልሆነና የማይጠቅሙ ነገሮች ምንድን ናቸው ብዬ እነሱን አውጥቼ ነው የምሄደው። ከስራው የምስገባ ማስበው ወደኋላ ይችን እነሱን ነው የት ሰራኋቸው ወይ ነው። አሁን ቅድም እንዳልኳቸው አንዳንድ ጊዜ ቀኑ የሚፈጥራቸው ስራዎች ይኖራሉ። እነሱንም የማስተናግደው እንደዛ ነው። አስቸኳይና ጠቃሚ ከሆኑ ከዛ ከመደብኳቸው ጋር ነው ወስጄ መመደባቸው። እና አንዳንድ ጊዜ በቂ እቅድ ካለማውጣት አኳያ ነው ስራችንንም በደንብ ካለመገንዘብ አኳያ በማይጠቅም ነገር ላይ ብዙ ጊዜያችንን እናጠፋለን። እና ጊዜ አያንሳችሁም፣ ለእኔም አላነሰኝም። እንግዲህ ለእኔ ካላነሰኝ ደግሞ ለእናንተ የሚያንሳችኋል የሚል እምነት አይኖረኝም። ምክንያቱም እኔ ኑሬበት ስላየሁት ማለት ነው፣ አሁንም እየኖርኩበት ነው። ስለዚህ በቤተክርስቲያን ዙሪያም በሀገረ ስብከትም በጣም ሰፊ የሆነ እንግዲህ ሀገሩ በሚመጥረው መልኩ ማለት ነው የአገልግሎት ዘርፍ ይኖራል። ያንን አገልግሎት ዘርፍ ሁሉ ተካፍለንበታል ወይ ደግሞ በሚገባ መልክ ሰርተናል ማለት አልችልም። ነገር ግን በተቻለ መጠን እየሞከርና ያለንና ጊዜያችሁን እንደዚህ ፕራዮሪታይዝ ብታደርጉ፣ ትምህርታችሁን እንደዚህ ፕራዮሪታይዝ ብታደርጉ ጥሩ ነው። የተማራችሁ ያወቃችሁ የተመራመራችሁ ሰዎች ደግሞ እግዚአብሔር አምላክ ማስተዋሉን ሰጠኝ ብላችሁ እንድታስቡ እንጂ እንደው የእግዚአብሔርን በረከት ወደ ጎን እንዳትተውት በዚሁ አጋጣሚ ለማስታወስ ነው። እግዚአብሔር ይስጥልኝ።